ሰላም ናችሁ ወይ? በዚህ ቻናል ላይ ጥሩ ነው ያስተምራል ብዬ የማሰባቸውን ነገሮች ይዤላችሁ መጣለሁ። ዛሬ እንደምታዩት ከርዕሱ እንዳያችሁት ዳይፐር እንዴት ነው ልጆቻችንን የምናስጥለው የሚለውን ርዕስ ነው ይዤላችሁ የመጣሁት። እንደምትወዱት ተስፋ አደርጋለሁኝ። ዳይፐር ለማስጣል በጣም እንቸገራለን። መጀመሪያ ላይ ደግሞ ሲሆን ትንሽ ይከብዳል። ልጆቼን እንዴት እንዳስጣልኳቸው ይዤላችሁ መጥቻለሁኝ። ከራሴ ልምድ ነው የምነግራችሁ ማለት ነው። እንደምትወዱት ተስፋ አደርጋለሁኝ። ተከታተሉኝ ማለት ነው። ጊዜያችሁን ስለምትሰጡኝ፣ አስተያየታችሁን ስለምትጽፉልኝ እኔ የማውቀውን ነገር ደግሞ ወደ እናንተ አደርሳለሁ። እናንተ ጋርም ያለውን ደግሞ ወደ እኔም ኮመንታችሁን ስለምትልኩልኝ በጣም አመሰግናለሁ። እና እንዴት እንደምናስጥል ታው ትንሽ ይከብደናል። በእርግጥ ብዙ ጊዜ እነሱ የሚፈልጉትን አይነት ነገሮችን ቦቦችን በመጠቀም ነው ማስጣል እንችላለን። በጊዜ ብዙም ዳይፐር ሳንጥን ሳያስቡ ቶሎ ልናስጥራቸው እንችላለን። ይህንን ቪዲዮ ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብ ይሁኑ። ሰብስክራይብ ያላደረጋችሁ የምትከታተሉኝ ካላችሁ ሰብስክራይብ አድርጉ። ለእኔ ጠቅመኛል፣ እኔን ታበረታቱኛላችሁ ማለት ነው። ሰብስክራይብ አድርጉ፣ ላይክ ሼር ስለምታደርጉልኝ በጣም አመሰግናለሁ። እና ወደ ዋናው ርዕሴ ስገባ ዳይፐራቸውን በስንት እድሜያቸው ላይ ማስተው እንችላለን የሚለውን እንነጋገራለን። አራት ዓመታቸው ሊሆን ይችላል፣ በሶስት ዓመታቸው ሊሆን ይችላል፣ በሁለት ዓመት እንደገና ደግሞ አንድ ዓመት እንደዛ። ልጆች ዳይፐራቸውን ከእህት ወንድሞቻቸው አይተው ይተዋሉ። ቤት ውስጥ የመጀመሪያ ልጅ ከሆነ በጣም የሚያስቸግረን የመጀመሪያ ሲሆን ነው። ዳይፐርን በመጀመሪያ እንዲተውልን የምናደርገው ራሳችን ነን። እኛ ስንነግራቸው ያንን ነገር ደግሞ እኛ ጠንካራ ሆነን እንዲተው ማድረግ የምንችለው እኛ ነን። የመጀመሪያው ዋናው የኔ ልጅ አሁን አንድ ዓመት ተኩሏ ላይ ትታለች። አንድ ዓመት ተኩሏ ላይ ሽንት ቤት ትጠቀማለች፣ ካካ ትላለች። ለዛ በአንድ ዓመት ተኩሏ ላይ ትቼላታለሁ። ያንን የሚሆነው ግን ልጆች ቤት ውስጥ ያሉ ከሆነ ከነሱ እያዩ ያንን ማድረግ ይችላሉ። የመጀመሪያው እሱ ነው። ከነሱ በጣም የሚማሩት ነገር አለ። ከፍ ያለ ልጅ የመጀመሪያ ልጅ ወይ ሁለተኛ ልጅ ካለ ከነሱ የሚማሩት ነገር ይኖራል። ያ ሁሉ የሚሆነው ግን የኛ ጥንካሬ ይወስነዋል። እውነት ለመናገር ልጆችን ዳይፐር ስናስተው ቶሎ ቶሎ በየሰዓቱ በየደቂቃው ሊሆን ይችላል ሽንት ቤት ይሉናል። ሽንት ቤት እንወስዳቸዋለን። ትንሽ ነገር ሽንታቸውን ጠብ ለማድረግ ሊሆን ይችላል። እንደገና ደግሞ ይመጣሉ፣ ትንሽ ቆይተው ካካ ይላሉ። ያንን እንደገና ደግሞ ወስደን እንደገና እንትን። ያ ማለት ትዕግስትን በጣም ይፈልጋል፣ ትዕግስት ያስፈልጋል ማለት ነው። ካልሆነ ደግሞ በፖፖም እየተጠቀሙ ሽንት ቤት እስከሚደርሱ ድረስ በፖፖ መጠቀም ይችላሉ። ሽንት ቤት ላይ ስንጠቀም ምን አይነት ነገሮችን መጠቀም እንዳለብን ደግሞ በትንሹ ነግራችኋለሁ። ሽንት ቤት ሲጠቀሙ እንደገና ደግሞ ሽንት ቤት ላይ የሚቀመጡት መቀመጫቸው እራሱን የቻለ እሱንም እዚህ ጋር አስቀምጥላችኋለሁ። እንደምታዩት እሱን መጠቀም ትችላላችሁ። የሽንት ቤት መቆሚያውን የማይፈልጉ አይነት ከሆነ በፖፖቸው ደግሞ በብዙ አይነት አማራጮች አሉ። ያንን አማራጮችን የሽንት ቤት የሚመስሉ አሉ፣ በዛ መልኩ መጠቀም እንችላለን። እና እነዚህን እንዳለ ዲስክሪፕሽን ቦክስ ላይ ጽፍላችኋለሁ ማለት ነው። እና እነዚህን በመጠቀም ሽንት ቤት እንዲጠቀሙ ማድረግ እንችላለን። ልጆቻችንን ቀን ቀን በዚህ መልኩ መጠቀም ይችላሉ። ቀን እንደዚህ ስንጠቀም እንዳልኳችሁ በጣም ትዕግስት ይፈልጋል። ከአንድ እስከ ሶስት እስከ ሰባት ቀን ለመልመድ ስለማይፈልጉ ቶሎ ቶሎ ዳይፐር ሰሩ ሊሏችሁ ይችላል። ቶሎ ቶሎ ሽንት ቤት እንዳልኳችሁ ቶሎ ቶሎ ሊሏችሁ ስለሚችሉ ያንን ነገር ማወቅ መቻል አለባችሁ። በዛ መንገድ ቶሎ ብላችሁ ዳይፐር ልታስጠሏቸው ትችላላችሁ ልጆቻችሁን። ከዛ በተረፈ ደግሞ ሌላኛው
በጣም ትግል የሚጠይቀው ነገር ጉዳይ ደግሞ ልንገራችሁ። የማታ ቀኑን በትን ሊተኙ ሲሉ ብቻ እያሰረን በዚህ መንገድ ልናስለምዳቸው እንችላለን። ልክ የቀኑን ካስለመድን በኋላ ደግሞ የማታውን ደግሞ እንዴት አድርገን ነው እናስለምዳቸው የሚለውን ትንሽ ደግሞ እላችኋለሁ። እኛ ብዙ ጊዜ የማታውን ነው እኔ በጣም የተቸገርኩት፣ የማታውን ነው። የቀኑን አልተቸገርኩም። ቶሎ ብለው በሶስት ቀን ውስጥ ለምደውልኛል። ቶሎ ቶሎ ብለው ነው የለመዱልኝ። የመጀመሪያ ልጅ እንደዛው በሁለት ዓመት ከምናምን ሲሆነው ሽንት ቤት ሄዶ ይጠቀም ነበረ። ከዛ በኋላ ሁለተኛው ልጄ ደግሞ በሁለት ዓመት እንደዛ ሲሆነው እሱም እንደዛው መጠቀም ጀምሮልኝ ነበር። አሁን እንዳልኳችሁ ትንሿ ልጄ ደግሞ በአንድ ዓመት ተኩል ከነሱ እያየች መጠቀም ጀምራለች። እና የመጀመሪያውን እያዩ ሌሎቹ ይማራሉ ማለት ነው። ግን የማታውን ደግሞ በጣም ነው የሚከብደው፣ ለማስተው በጣም ነው የሚከብደው። እኛ ራሳችን ለመቀበል ሽንት ልብሳቸውን ይነካል፣ እንደገና ደግሞ አልጋቸውን ፍራሻቸውን ይነካል። አልጋ ላይ የሚነጠፉትን ነገሮች እዚህ ጋር አስቀምጥላችኋለሁ። እነሱን በመጠቀም አልጋቸው እንዳይበሰብስ እናደርጋለን ማለት ነው። ያው እነሱን ይበሰብሳሉ፣ አልጋው ላይ እንዳያልፍ ይረዳናል ማለት ነው። በሶስት ዓመት ላይ ነው የመጀመሪያ ልጄን ያስተዋወቅኩት። ሶስት ዓመቱ ላይ ትቶልኛል ማለት ነው። ሶስት ዓመት ላይ ሲተውልኝ በጣም ተቸግሬ ነበረ። ምንድነው የተቸገርኩት? ማታ የተወሰነ ከተኛ በኋላ ሽንቱ ያመልጠውና ይበሰብሳል። ከዛ በኋላ ደግሞ ይነጫነጫ ብሎ ሽንቱ ራሳቸውን ሲነካቸው በጣም ነው እንትን የሚሉት። እሱ ትንሽ ተቸግሬ ነበር። ከዛ በኋላ ለእሱ መፍትሄ ምንድነው ያመጣሁት? ከመተኛቱ በፊት ሁለት ሶስቴ አሸንፋለሁ በተከታታይ ቶሎ ቶሎ ሁለት ሶስት ያሸንዋለሁ። ከዛ በኋላ ደግሞ በጣም መፍትሄ ብዬ ደግሞ ያሰብኩት ደግሞ ሊነጋጋ ሲል አንድ ዙር ደግሞ ሽንቱን ሳይሸና በፊት ያው ሊነጋጋ ሲል ነው ብዙ ጊዜ ሽንት የሚሸኑት እና እንደዛ በዛ ሰዓት ላይ ደግሞ ወስጄ አሸነዋለሁ የምትቸገሩ። ከዛ በኋላ እሱንም ይተውታል። ጧጧት የሚነሱትን ጧጧት የሚሸኑትን የሚተውታል። ሽንቱን ላያቸው ላይ መሽናታቸውን በጣም ስለሚቀፋቸው እሱንም ደግሞ እየተዉት ነው የሚመጡት። ቢበዛ አንድ ሳምንት ወይ ሁለት ሳምንት ያህል ትቸገራላችሁ። ከዛ በኋላ ምንም አትቸገሩም፣ እየለመዱ ይመጣሉ ማለት ነው። በዚህ መንገድ ነው ዳይፐራቸው ነው ልናስጥል የምንችለው ማለት ነው። ይህንን ይመስል ነበረ። እንደተማራችሁበት በጣም ተስፋ አደርጋለሁ። ጊዜያችሁን ሰውታችሁ ስለምታዩ በጣም አመሰግናለሁ። ሰብስክራይብ፣ ሼር በማድረግ ቤተሰብ ሆኖ ሰላም